سلام دمنا الله شو ودي زي قناة تكتاتايوتش. بتكتاتاين بس الرواتشو فيديوهش بتالي دمو سلا تيمبرو مانديبولار جوينت وبيم دمو يمن جاجا مجد أتاميا همم. بتأم ديفاستينج وبيم دمو سوتش بتأم بزونا جرن دايكا وونو ميارير نزيم دمو بتأم بزو سوتش ميتشا جرو بتي همم ماينت مو بتالي دمو سيتوتش نزيم دمو ادميا تشي جفا سوتش نزيم يتلاي يهكمنا وبيم دمو يت إنا تشجري على باتشو بتالي دمو يتلايو የመገድ አጠሚያ ችግሮች ያሉባቸው ሰዎች በተለይ ደግሞ እንደ አርትራይተስ ምንለው እንደዚህ እንደ ጎት አርትራይተስ እንደ ሴፕቲክ አርትራይተስ እንደዚህ ደግሞ ሮማቶይድ አርትራይተስ ምንለው በተለይ ደግሞ አውቶ ኢሚዩን ወይም ደግሞ ይሄ በቀላሉ መገድ አጠሚያን የራስ ሰውነት የሚያጠቃበት የህመም አይነት ነው እንደዚህ አይነት ችግር ያለባቸው ሰዎች የቴምፕሮ ማንዲቡላር ጆይንት ወይም ደግሞ የመንጋጋ መገድ አጠሚያ አጥንት ወይም ደግሞ የመንጋጋ መገድ አጠሚያ ህመም ይገጥማቸዋል የመንጋጋ መገጣጠሚያ ህመም በጣም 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 አስቸጋሪ የህመም አይነት ነው በተለይ ደግሞ በህክምናው በጣም ቻሌንጅ ከሚያደርጉ የህመም አይነቶች ነው የሚመደበው ቴምፕሮ ማንዲቡላር ጆይንት ህመም በጣም ብዙ አይነት ምልክቶች ይሰጣል በዚህም ሰዎች በአብዛኛው ኮንፊውዝድ ይሆናሉ ወይም ደግሞ ትክክለኛውን የህመም ምንጭ ወይም ደግሞ ከየት ህመሙ እንደመጣ ለማግኘት በጣም ይቸገራሉ የመንጋጋ መገጣጠሚያ ህመም ብዙ የህመም አይነቶችን ሊመስል ይችላል ምክንያቱም የህመም አይነቱ የሚከሰተው ፊት አካባቢ ወይም ደግሞ በጆሮ አካባቢ ነው የጆሮ ህመም እንደዚሁም የቶንሲል ህመም እንደዚሁም ደግሞ የሳይነስ ህመም እንዲሁም የጥርስ ህመም የአይን ህመም የቴምፕሮ ማንዲቡላር ጆይንት ህመም ሊመስሉ ይችላሉ ነገር ግን ይሄን በቀላሉ በሐኪም ማጣራት ይቻላል እንደዚሁም ደግሞ ህመሙ ያለበት ሰው ማድረግ ያለበት ወይም ደግሞ መደረግ ያለባቸው ጥንቃቄዎች አሉ ቀደም እንዳልኳችሁ ይሄ የህመም አይነት በጣም ቻሌንጅ ከሚያደርጉ የህመም አይነቶች ይመደባል እንደዚሁም በተለይ በመድኃኒት እንደዚሁም ደግሞ በእንክብካቤ በተለይ ደግሞ ቤት ውስጥ በሚደረግ እንክብካቤ ይሄ ከታካሚው ጋር በሚደረግ ንግግር የሚወሰን ነው ይሄን ህመም ታዲያ በቀላሉ ሰዎች እንዲሻላቸው ወይም ደግሞ እንዲተዋቸው ወይም ደግሞ ለመዳን በጣም ማድረግ ያለባቸው ነገሮች አሉ። ማንዲቡላር ጆይንት ዲስኦርደር ወይም ደግሞ ዲስፋንክሽን ምንላቸው በጣም ብዙ አይነት የህመም አይነቶች ናቸው። በተለይ ይሄ ቴምፕሮ ማንዲቡላር ጆይንት ምንለው በቤታችሁ ውስጥ መሞከር ትችላላችሁ። አንድ ሰው የቴምፕሮ ማንዲቡላር ጆይንት ህመም አለ ወይ የሚለውን በጣም በቀላሉ በቤት ውስጥ ማወቅ ይችላል። ነገር ግን ይሄ በህክምና ወይም ደግሞ ሐኪም ጋር መታችሁ ይሄ ህመም እንዳለባችሁ ማረጋገጥ ያስፈልጋል። ምክንያቱም ጆሮ አካባቢ ተነክቶ ወይም ደግሞ ፊት አካባቢ ላይ ተነክቶ የቴምፕሮ ማንዲቡላር ጆይንት ህመም አለ ብለን ብቻ ማሰብ ስለማንችል ማለት ነው። ቴምፕሮ ማንዲቡላር ጆይንት ህመም በጣም ብዙ ምክንያቶች አሉት። ከዚህ ውስጥ ለምሳሌ አደጋ ሊሆን ይችላል። ይሄ አደጋ በተለይ ደግሞ በጉንጫ ወይም ደግሞ በመንጋጋ አካባቢ የሚከሰት አደጋ አንዱ ምክንያት ነው። እነዚህ ከውጪ የሚደርሱ የአደጋ አይነቶች ናቸው። ሌሎች ደግሞ በውስጥ የምናደርሳቸው አደጋዎች ናቸው። በተለይ ከሙሌት ጋር የተያዘ እንደ ይሄ ሙሌት ስንል በአብዛኛው ሰዎች ጥርሳቸው ሲምቦሮቦር ጥርሳቸውን ያስሞላሉ። ነገር ግን ይሄ ሙሌት በደንብ በሚገባው መልኩ በፊት የነበረውን የጥርስ ቅርጽ ይዞ ነው መሞላት ያለበት። ትንሽ የሚተርፍ ከሆነ በዛ ሙሌቱ ባለበት መንጋጋ በኩል ቀድሞ የመርገጥ ሁኔታ ሊመጣ ይችላል። ይሄ ታዲያ ቀድሞ የመርገጥ ሁኔታ በጊዜ ሂደት የቴምፕሮ ማንዲቡላር ጆይንት ወይም ደግሞ የመንጋጋ መገጣጠሚያ ህመም የማምጣት እድሉ በጣም ሰፊ ነው። ቴምፕሮ ማንዲቡላር ጆይንት ምንለው በተለይ ላሳያችሁ ከጆሮአችሁ ፍል ለፊት አፋችሁን ብትከፍቱ ጣታችሁን እዚህ ጋር አርጋችሁ በቀላሉ የቴምፕሮ ማንዲቡላር ጆይንት ህመም አለ ወይ የሚለውን መለየት ይቻላል። መታያት እቺ በእንግሊዘኛው ትራገስ እንላታለን እቺኛው የጆሮአችን ክፍል እሱ ፊት ለፊት ላይ ጣታችሁን ታረጉና አፋችሁን እየከፈታችሁ ማዳመጥ ለምሳሌ አፋችሁን ስትከፍቱ ጣታችሁ ወደ ውስጥ ይገባል። ስለዚህ ይሄ ጆይንት ያለበት ወይም ደግሞ ቴምፕሮ ማንዲቡላር ጆይንት ያለበት ቦታ ነው። ይሄ በሁለቱም በኩል አለ እንደምናቀው ይሄ በተለይ ከኒ ጆይንት ጋር ወይም ደግሞ ከጉልበት ጆይንት ጋር ወይም ደግሞ መገጣጠሚያ ጋር በጣም በባህሪ መሳሰላሉ። ስለዚህ እነዚህ ጆይንቶች ወይም ደግሞ መገጣጠሚያዎች በተለይ ሎድ በሚበዛበት ወይም ደግሞ ጫና በሚበዛባቸው ሰዓት ከፍተኛ የሆነ ህመም የማስተናገድ ድል አላቸው። ቴምፕሮ ማንዲቡላር ጆይንት ዲስፋንክሽን ምንለው ወይም ደግሞ የመገጣጠሚያ ህመም በተለይ ደግሞ የመንጋጋ መገጣጠሚያ ህመም ብዙ ምክንያቶች አሉት ብያቸዋለሁ ቅድም። ሌላው ደግሞ በአፍ ውስጥ የሚከሰቱ ሌሎች ምክንያቶች ናቸው። የሙሌት እንደዚሁም ደግሞ ስትረስ ጋር ተያይዞ በተለይ ደግሞ ጥርሳቸውን የሚያፋጩ ወይም ደግሞ የሚያንቀጨቅጩ ሰዎች አሉ። ይሄ በተለይ ሰዎች አልኮል ወይም የተለያየ ሱስ ሲኖርባቸው እንደዚሁም ደግሞ ጭንቀት ወይም ደግሞ ስትረስ ሲኖርባቸው በቀላሉ ወይም ደግሞ እንቅልፋቸውን ተኝተው እንደዚሁም ደግሞ ቀን ላይ ጥርሳቸውን ከጥርሳቸው ጋር በማጋጨት ጥርሳቸው እንዳያርፍ እንደዚሁም ደግሞ ከፍተኛ የሆነ ጫና
የመንጋጋ መገጣጣሚያ ላይ እንዲደርስ ያደርጋል። ስለዚህ መንጋጋ መገጣጣሚያ የተለያየ ጫና ሲደርስበት የሚያሳየው ምልክቶች አሉ። የማበጥ፣ የማመም እንደዚህም ደግሞ አፋችን ስንከፍት ስንዘጋ ድምጽ ማሰማት እዚጋ ግው የሚል ነገር ወይም ደግሞ ጆሮአችን ውስጥ ሽው ሽው የሚል አይነት ድምጽ ያለው በተለይ ደግሞ ስናኝክ ሚሰማን ከሆነ የቴምፖሮማንዲብላር ጆይንት ዲስፋንክሽን የመኖር ድሉ በጣም ሰፊ ነው። በአብዛኛው የቴምፖሮማንዲብላር ጆይንት ህመም የሚከሰተው ወይም ደግሞ ሚኖረው መገጣጣሚያ ሳያብጥ ሊሆን ይችላል። ስለዚህ ሰዎች ካላበጠ እዛ ጋር ደግሞ ከፍተኛ የሆነ የአፍ መክፈት ችግር ወይም ደግሞ አፋቸውን ለመክፈት ካልተቸገሩ በስተቀር ወደ ሕክምናው ላይ መጡ ይችላሉ። ነገር ግን እኛ ሁልጊዜ ታካሚዎችን ወይም ደግሞ በዚህ ጉዳይ ሰዎች እንዲያውቁ የምንፈልጋቸው ነገሮች ሁልጊዜ የመንጋጋ መገጣጠሚያ ህመም ከመጀመሩ በፊት የሚያሰማቸው ድምጾች ይኖራሉ፣ እንደዚሁም ደግሞ ምልክቶች ይሰጣል። በተለይ ደግሞ ለምሳሌ ችግሩ ባለበት የመንጋጋ አጥንት በኩል ወይም ደግሞ መገጣጠሚያው ላይ በእጅ ሲነካ ከጆሮአችን ፊት ለፊት ክፍል የህመም ስሜት መሰማት፣ እንደዚሁም ደግሞ ድምፅ፣ እንደዚሁም ደግሞ ጆሮ ውስጥ የሚጠቀጥቅ አይነት ስሜት፣ እንደዚሁም ደግሞ አንዳንድ ጊዜ ቅድም የጠራናቸው የህመም አይነቶች በተለይ ደግሞ እንደ አርትራይተስ ምንላቸው የህመም አይነቶች ሲኖሩ እነሱ የመንጋጋ መገጣጠሚያ ቦታ ላይ እብጠት እንዲኖር የማድረግ እድሉን ይፈጥራሉ። ስለዚህ አንድ ሰው የመንጋጋ መገጣጠሚያ ህመም ካለበት ሁልጊዜ እኛ ከምንመክራቸው ምክሮች መካከል ዛሬ በአብዛኛው ሰዎች ቤታቸው ማድረግ ያለባቸው በተለይ ደግሞ በጣም አቴንሽን መሰጠት ያለበት ጉዳይ ነው። ምክንያቱም የመንጋጋ መገጣጠሚያ ህመም በአብዛኛው በመድኃኒትና እንደዚሁም ደግሞ ታካሚው በሚያደርገው ትብብር እንደዚሁም ደግሞ ከሐኪሙ ጋር በመነጋገር ሐኪሙ የሚለውን ነገር በመፈጸም በቀላሉ ከዛ ህመም ውስጥ መላቀቅ ይችላል። ብዙ ሰዎች እንደምናየው በጣም ብዙ ሰዎች ወደ እኛ ይመጣሉ ለመታከም። ይሄ ህመም በጣም ከፍተኛ ደረጃ የህመም ስሜት የሚሰጥ ነው። እንደዚሁም ሰዎቹ በጣም በእድሜያቸው የገፉ እንደዚሁም ደግሞ በአብዛኛው ሴቶች ናቸው። ይህንን እኛ የምንላቸውን በተለይ ካከምናቸው በኋላ የችግሩ መንስኤ ከታወቀ በኋላ እንደዚሁም ደግሞ አንዳንድ ጊዜ መንስኤው ላይታወቅ ይችላል። ነገር ግን የተለያዩ የህክምና አማራጮች አሉ። እነሱን ካደረግን በኋላ በቤት ውስጥ ታካሚው ማድረግ ያለበት ነገር አለ። ከነዚህ ውስጥ ዛሬ መጠቅስላችሁ በጣም ወሳኝ የሆኑ ሰዎች ወይም ደግሞ ታካሚዎች ወይም ደግሞ ይሄ ስሜት ያላቸው ሰዎች ማድረግ ያለባቸውን ነገሮች ነው። በቤት ውስጥ መሪያው ለብ ያለ ውሃ ውስጥ ፎጣ በመንከር የቴምፖሮማንዲቡላር ጆይንት ህመም ያለበትን የመንጋጋ ክፍል ወይም ደግሞ ቴምፖሮማንዲቡላር ጆይንት ወይም መገጣጠሚያው ላይ የፈላ ውሃ ውስጥ ወይም ደግሞ ለብ ያለ ውሃ ውስጥ ፎጣ በማድረግ ለ10 ደቂቃ ማድረግ ለአስር ደቂቃ ማረፍ፣ እንደዚህ እያደረጉ ህመሙ እስኪስታገስ ወይም ደግሞ እስኪተዋቸው ድረስ ይህንን ማድረግ ይኖርባቸዋል። ይህን የሚያደርጉበት ምክንያት ብዙ ነው። አንደኛ በተለይ የእብጠት ስሜት ካለ ወይም ደግሞ ሲነካ የማመን የህመም ስሜት ካለው በጊዜ ሂደት እብጠቱ እንዲቀንስ እንደዚሁም ደግሞ የህመም ስሜቱ እንዲቀንስ ያደርጋል። እንደዚሁም ደግሞ ቴምፖሮማንዲቡላር ጆይንት የመንጋጋ መገጣጠሚያ ህመም እንደ ምክንያት ወይም ደግሞ እንደ ውጤት ይታያል እንጂ ሌሎች አጋላጭ ምክንያቶች ሊኖሩ ይችላሉ። ከነዚህ ውስጥ በተለይ ጡንቻዎች አሉ። መንጋጋችን ወይም ደግሞ አፋችን ዝም ብሎ እንዳይከፈት ወይም ደግሞ በጣም እንዳይንጠልጠል የሚያደርጉ ወይም ደግሞ ሁላችንም አፋችን ሁል ጊዜ ዝግ ነው። ስለዚህ እዛ ፖዚሽን ላይ እንዲሆን የሚያደርጉ ጡንቻዎች አሉ። በተለይ በዚህ በኩል ያሉ እንደ ማሴተር የምንላቸው ጡንቻዎች ወይም ደግሞ ነከስ ነከስ እያደረጋችሁ ጥርሳችሁን ስታዳምጡ በእጃችሁ ወይም ደግሞ በእጃችሁ ስትነካኩ ጉብጥ ጉብጥ የሚለው የጡንቻ ክፍል እሱ ማሴተር የምንለው የጡንቻ ክፍል ነው። እንደዚሁም ደግሞ ቴምፖራሊስ የምንለው ጡንቻ ደግሞ እዚህ አካባቢ ወይም ቴምፕል የምንለው አካባቢ ላይ ያለ የጡንቻ አይነት ነው። እነዚህ በአብዛኛው በእጅ የሚዳሰሱ እንደዚሁም ደግሞ ታካሚውም በእጅ ሲነካቸው ህመም ሊሰጡ የሚችሉ የጡንቻ ፓርቶች ናቸው። ነገር ግን ሌሎች ጡንቻዎች ደግሞ አሉ ህመሙን ሊያመጡ የሚችሉ። እነሱ ጡንቻዎች የማንዳስሳቸው እንደዚሁም ደግሞ በቀላሉ በአይን ማየት የማንችላቸው ናቸው። ስለዚህ በተለይ እነዚህን ጡንቻዎች በቀላሉ ለብ ባለ ውሃ ፎጣ እየነከርን እነሱ ላይ መያዝ ጡንቻዎቹ እንዲፍታቱ፣ የህመም ስሜቱ እንዲቀንስ፣ የእብጠት ስሜቱ እንዲቀንስ በማገዝ ከፍተኛ ድርሻ ያደርጋል። ሁለተኛው ደግሞ አመጋገብን በተመለከተ ነው። አመጋገብ ላይ ሁልጊዜ እኛ ታካሚዎችን ወይም ደግሞ ይሄ ችግር ያለባቸውን ሰዎች ምንመክረው ለስላሳ ነገር እንዲያኝኩ ወይም ደግሞ ከቻሉ ደግሞ ፈሳሽ ነገር ብቻ እንዲወስዱ ነው ለተወሰነ ጊዜ። እነዚህ ምናልባት ሙሉ ለሙሉ ወይም ደግሞ ላይፍ ታይም ያንን ነገር ባያደርጉም፣ ነገር ግን የምናደርገው እነዚህን ታካሚዎች ምንመክራቸው ለስላሳ የምግብ ወይም ደግሞ የምግብ አይነት እንዲጠቀሙ እንደዚሁም ደግሞ በቀላሉ በተለይ ደግሞ ቴምፖሮማንዲቡላር ጆይንታቸው ላይ ወይም ደግሞ የመንጋጋ አጥንታቸው ላይ ጫና ሊያደርግ የማይችል የምግብ አይነት እንዲጠቀሙ ነው እኛ ምና። ስለዚህ ለስላሳ ምግቦች ማኘክ የማይፈልጉ ወይም ደግሞ በጣም የበሰሉ ምግቦችን እንደዚሁም ደግሞ ፈሳሽ ነገሮችን በመውሰድ ጫናውን መቀነስ ይችላል። ምክንያቱም እኛ እዛ ጆይንት ላይ ወይም ደግሞ መገጣጠሚያ ላይ
أنا عندي نور إنه من فلقة وسلازي كم النوع بتلاقي بميكايد بتساعات من ماينت أنا باينوري مرتال دازيم دمو لهمامو ما استعجش بلن من نازاتو يمدانيت عينه تشالو بزو عينت يمدانيت دمو بزو يمدانيت عمارات وتشالو نسوق أتتا يهونا جنينت لينوراتهم لينوراتهم تلال كمان جاها همامو كان يجرجن تونجاون لزب ميارجو ودمو تونجاون ميارس اللسو دازيم دمو يمان جاها همامون ودمو يمان جاها مقدات أمي همامون ميك أنسو እንደዚሁም ደግሞ ታካሚው በተለይ ደግሞ ለሊት ጥርሱን የሚያንቀጨቀጭ ወይም ደግሞ ጥርሱን ከጥርሱ ጋር የሚያጋጭ ከሆነ በጣም እንቅልፍ እንዲያገኝ የተለያዩ እንቅልፍ ሊያመጡ የሚችሉ መድኃኒቶችን እንዲያማራጭነት እንጠቀማለን። ስለዚህ እነዚህን መድኃኒቶች ደግሞ ወይም ደግሞ የታዘዙ መድኃኒቶችን በደንብ ስትሪክትሊ ወይም ደግሞ በሐኪሙ ትዕዛዝ መሰረት ወስዶ መጨረስ ያስፈልጋል። ደግሞ የተለያዩ አፍላይ ወይም ደግሞ ጥርስ ላይ የሚደረጉ ነገሮች አሉ። ከነዚህ ውስጥ አንዱ ናይት ጋርድ ምንለው ወይም ደግሞ ከፕላስቲክ የሚሰራ ጥርስ ላይ እንዲቀመጥ የምናደርገው ወይም ደግሞ በጥርስ ፎርም ተነስተው ጥርስ ላይ የሚከተት ነገር ወይም ደግሞ የሚቀመጥ ነገር አለ። እነዚህ ነገሮች እኛ አውጡ ካላልናቸው ወይም ደግሞ ታካሚው በሐኪም ትዕዛዝ እንዲወጣ ካልተደረገ በስተቀር እነዚህ ስፕሊንቶች ወይም ደግሞ የሚደረጉት ማውዝ ጋርዶች ወይም ደግሞ ናይት ጋርዶች ሁልጊዜ መደረግ አለባቸው እኛ አቆሙስክነል ምክንያቱም እነዚህ ስፕሊንቶች ወይም ደግሞ ማውዝ ጋርዶች ከሚሰጡት ጥቅም አንዱ በተለይ እዚ ቴምፖራማንዲቡላር ጆይንት ላይ ወይም ደግሞ መገጣጠሚያ ህመሙ ላይ ያለውን ጫና ይቀንሳል ስለዚህ ይሄንን ፕላስቲክ ማድረግ የህክምናው አንዱ አማራጭ ነው ስለዚህ ይሄንን ሁልጊዜ ማድረግ ያስፈልጋል ያ ማለት ጥርስ በሚጸዳበት ሰዓት እንደዚህ ደግሞ በመትበሉበትን በመጠጡበት ሰዓት ካልሆነ በስተቀር ማታ ማድረጋችሁ መተኛት ይኖርባችኋል እንደዚህም ደግሞ ቀን አድርጋችሁ መዋል ይኖርባችኋል ማለት ነው። ሌላው ማድረግ ያለባችሁ ደግሞ ትግስት ነው። ምክንያቱም ቀደም እንዳልኳችሁ ነው የህክምናው አማራጭ በተለይ በእኛ ሀገር ጆይንቱን ከፍቶ የመስራት ሁኔታዎች በጣም የተወሰኑ ናቸው። እነሱ እንዳማራጭ የሚቀርቡትም እንደዚሁ መጨረሻ ላይ ነው። መጀመሪያ ምናረጋቸው የመድኃኒት አማራጮች ነው። እንደዚሁም ደግሞ ከዛ ቀጥሎ ስፕሊንቶች ከዛ ደግሞ ፊዚዮቴራፒ ህክምና ያስፈልጋል። እንደዚሁም ደግሞ በጣም ሚኒማሊ ወይም ደግሞ በጣም ብዙ የሰርጀሪ ወይም ደግሞ ጆይንቱ ሳይከፈት ቀጥታ መርፌ የመገጣጠሚያው ካቪቲ ውስጥ ወይም ደግሞ የጆይንት ስፔስ ውስጥ በመክተት እናጸዳለን። እሱን በተለያዩ መድኃኒቶች ከታጠበ በኋላ ከዛ በኋላ መድኃኒት ጆይንቱ ስፔስ ውስጥ ወይም ደግሞ መገጣጠሚያው ውስጥ እንወጋለን። ይሄ በጣም ለአጭር ጊዜ የሚቆይ ወይም ደግሞ እንደ ጊዜያዊ አማራጭነት ነው። ነገር ግን ውጤታማነቱ በጣም አሪፍ ነው። ወደ 95 ወደ 94% ታካሚዎች ህመሙ ላልተወሰነ ጊዜ ሙሉ ለሙሉ እንዲሁም ሊጠፋላቸው ይችላል። እንደዚሁም ደግሞ ከ6 ወር ከ3 ወር በኋላ እንደዚሁ ይሄንን ህክምና መከታተል ይኖርባቸዋል። ስለዚህ ህክምናው ትግስት ይፈልጋል። እንደዚሁም ደግሞ ከሐኪም ጋር በጣም እርስ በርስ ከታካሚ ጋር ያለውን ሁኔታ ጥሩ አድርጎ ህክምናውን እስከመጨረሻው መክፋት ይፈልጋል። የዛሬን ዝግጅቴን ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ዝግጅቱን ከወደዳችሁት ላይክ፣ ሼር እንዲሁም ሰብስክራይብ ማድረጉ እንዳትረሱ። እንደዚሁም ሌሎች ጥያቄዎች ሲኖራችሁ መጠየቅ ትችላላችሁ። ኮመንት ሴክሽን ውስጥ ኢንቦክስ አድርጉልኝ። በሌላ ጊዜ በሌላ ዝግጅት ተጠቃቃችኋለሁ። እስከዛው እንከምዚህ